يافتابة جوهاتاي كبر سبونزروج مالد هفوم بابي سبيشالي تيتر سكيلينيك تملسنا هالكبراتنا كبران تملكاتو تشاتشين مودان بمكتات اللي متقنيو تساهون من قنيو دك مو فاتا بجواتا عرف من اللبسات لانو يالنو انقدي بهالفو اباراتشو نبر مرحبا بزين يوم هانو عندنا يوم اللي سميلون دولن. سنوات الزمانية ولا تلاقي مين من الناس قدام أشوف مثلاً من اللي ساتشون وساتا فاتشون أتزنجو. داعوس يالوش اللي ما توصلوا يفراشي ما له دافون فراش وش تزجاجت على بابي ترسك من أكلينيك يترسك بتعجل غلوتيسات على هلا توم تقامات إنك ديك عارن بعارن ثابروني يسرو يالو تقامات ناتشو ما له دافون يا بمشوت. كدي منم تيجي كيلو مشوت يالو فراش بيتاشو ماسك بعد كفيل لقاشو بس سنوات الزمانية ولا ت عند برتيك استنو. مساتف بيتانو بنانت ميتبقو يترسد بيت ياو ياسچغرا انغدي سنم حكمنا لماغنيت بتمساساي لما ماكرم چمر يتقماچوال بابي يترس حكمنا كليك ازاغاجتوال يمينبر مسكانا لماغنيت مانو ما يفلقال سنم اندزياو منمم دغمو كدرسن منم نو سنم بركه يركلم بيتاش لمساتف شلماتوچون ياي هولو زي يا فاتا چوات چواتاچن لاي اندي ساتف انغابزالن ياو تملكاچوچاچنم كغيزي ود غيزي بركت تيالو نو زي يا اونت نو ملكم دي أم كلثوم رضوان الله عليهم أجمعين تبلو ستأيقوا نبار سويا وتنش قرية مقابات نقار نبارو أرقتنو هلوم يلجو تشاتشو سمنو من لاشوقن بي ناتاتشن رقية بنت محمد عليه الصلاة والسلام ناتشو مالتنو قدي أحبشا أو يتلك ما أرق بالا بيتن دهنش كزيم ما سيتي جلال استاذ ادم كامل بزو كزيم يا نسوت نغير الله يا الله ملتني عليه الصلاه والسلام دعوه مكه لا سكسسفل بايهون بلان بي ايتوبيا نبرج لذا نو ود رجاچون كخليفاتو حالا لا خليفه كهونه وسوغا كعثمان غاسي زو يلاكوت بلو ياسسبالونا بلان بي نن الاسلام بلان بيوش نن انغدي بتام بزو صحابوچ ود ايتوبيا اند تسددو يتاوقال كاندي مولتي بسدت متوال ود هاجراچين ملكتي عليه الصلاه والسلام بزو يتناغرلت بزو غنينت يالن هاجر نو ازام دمو دس يلنال رقيه نات معناتنا انغدي ملسو ايم اديس اوقات نو لاندانوچو لاندانوچو ميوقت النغر نو انغدي ياستاوسناچو ولتنيو طياقي نبرو كميكتلوت وست كميكتلوت اندو ترسنا جورو يلو لا اله الا الله ترسنا جورو كميكتلوت ترسنا جورو يلو عينيكم ايسام انقراريت بي زهون سي جمل دي انشل زهون قلنا زي مرتش أستنديت كبا جورو كجورو يالو زهون انديت مرتش أستجب يا قلنا بيزو جورو قارن لهم منو منو جورو قلنا دورو يجورو لباسنو وسو لباسنو منو لباس جورو منا ميبال زيه جورو نو زيه لباس جورو مرتش أست ما قباطو يا سازنا لما نجوم بزوك بدل النبرم بزوك سويش نقدر تجلالو زهون ترس أفاتشونا أنتناشون قارم تيروا ودا جورا تشونا أفاتشون تهلا سلزي من لاشون قراريتنو قراريت جورو إلا تم يا وسنسلو دزاكونو ما تشوفوا للا تشوفوا ترسم إلا تم قنتاني كالج لاس بدل دوانو دي متانيك دا ترس دا الله كوسو لما نيوم لاشون يملسو تودا دارو تشاتينغا ندولالن ب 0911 27 بلو بميجمر سلك
የተደወለው ጋር እስኪ ማን ነው የሚለውን እንመለከት። ዝግጁ ነህ ለመወዳደር? የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ተነሳው ስለይ ነበር ስለማውቀው ልድገምላቸው ግድ ነው የመጀመሪያ መልስ ነው ልድገም። አዎ እድላቸው ባይመልጡ ጥሩ ነው። እንግዲህ ወደፊት ደሞ ይመጡ በርካታ የተለያዩ ሽልማቶች ስለሚኖሩ ስልካ ለመመለስ አዎ በጣም ያሳጣል። ጥሩ ላይሆን ይችላል። የደወሉት 36 ብሎ የሚል ስልክ ነው። አንድ ጉዳይ ላይ ይሆን ይሆናል ወደ ሁለተኛ ተመልካቻችን መደወል ይኖርብናል። እስኪ ወደ ሁለተኛ ወደ ደሞ ለኔ ስጠኝ 0966 25 ተናነሳል። ይሄ ስልክ ያነሳል። አንድ ጥያቄ ነበር። ለምንድነው ሁሉ ጊዜ ሴቶች ብቻ የምትሳተፉት? እኛ ሁሉ ጊዜ እንልካለን ግን አይደርሰንም ብሎ አንድ ወንድም ጠይቆ ነበር። እኛም ጥያቄ ነው እንግዲህ የተሳተፈው ጋር ነው የሚደወለው። ሄሎ አቤት። ሰላም አለይኩም። ወአለይኩም ሰላም። እንደምን አላችሁ? ደህና። መሐመድ ሰይድ አቡ ሐኒፋ ባላለሁ ከሚንበር ቲቪ ሞዳ መዝናኛ ፕሮግራም ነው የምደውለው። እሺ። ደህና ናችሁ? አልሐምዱሊላህ። ማንን በልከይት ነው? ከአምቦ መቶ አምስት አምቦ አምቦ ነው አምቦ ነው እንዴ ያልሽ? አይ ብዙ አሰብሽ አዲስ ነሽ መሰለኝ ለሰፈሩ። አይደለም ይሄን በትግስት ሰማው እንደ ማን እንደውም ካስ ድምፅ ስሜን አልሰማው። መሐመድ ሰይድ አቡ ሐኒፋ። አቡ ሐኒፋ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ? ሰላም ነው አልሐምዱሊላህ። ቤተሰብ ጋር ነው መሰለኝ ደወልኩት። አዎ ቤተሰብ ነው። ማሻአላ አንድ ላይ ብትጥ ብለናል። ጭራሽ አው ወፈላሽ መስከረም ማለት ነው። ማን ልበል? ሱአድ ባላለሁ። ማን? ሱአድ። ሱአድ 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 ጂ ፉአድ አይደለም። አይ ፉአድ ያልሽ ነው። እህ ኤስዩ ኤዲ ሱአድ ጸጋይ። ሱአድ ጸጋይ። አው ማሻአላ ማሻአላ። ያው ሌላ ጊዜ እናወራለን ኢንሻአላ። ያለው ሳምንት ጥያቄ ጠይቀን ነበረ መልሰሻል። ወድለት ልጅናት የመለሰችው? ኦ ማሻአላ። ከቤት ነው አንተ ተጠገበ ወይ ከሷ ጋር ተዋራሽ? አው ፕሊስ። በጣም ደስ ይለናል። በጣም ዋና መልሽ። ሄሎ ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። መሐመድ ሰይድ አቡ ሐኒፋ አባላለሁ። ዲናቹ ባላነሽ? አልሐምዱሊላህ። ማን ልበል? ራህመት። ራህመት ማን? ራህመት አብዱላህ። ራህመት አብዱላህ። ስንት አመትሽ ነው? ስንት አመትሽ ነው? 14 ስንተኛ ክፍል ነው የምትማሪው? 9ኛ ክፍል። ማሻአላ። አዩብ አደም አለ፣ ሰይድ መህዲ አለ፣ እኔም አለሁኝ። እንግዲህ ዛሬ ያው ጥያቄውን ታቀዋለሽ አይደለ? የውድድሩን? አዎ። ማሻአላ። ባለፈው ሳምንት ደግሞ ጥያቄ ተጠይቆ መልሰሻል። ታስታውሻለሽ? ጥያቄውን ታስታውሻለሽ? ሁለት ጥያቄ ነው የጠየቅነው፣ ሁለቱንም መልሰሻል። የመጀመሪያው ወደ ሀበሽ የተሰደደችው ሴት ማናት ነው? የመልክተኛ አለይሂ ሰላቱ ወሰላም ልጅ ማናት የሚል ነው። ማን አልሽ? ሩቅያ። ሩቅያ። ማሻአላ ማሻአላ። ሁለተኛው ጥያቄ ጆሮና አፍ ተዛልከ። አፍ ማከሬ ነው ምንም በላው። አፍ ማከሬ ነው ጉር ተዘራከው። ጆሮ የሌለው ጆሮና ጥርስ የሌለው ምን አልሽ? እንቁላሊት ዝሆን አይደል ያልሽ? አረ እንቁላሊት ነው ጀመረልኝ። ግን ዝሆን ለተ ተራጣ ካታየ ዝሆን ምንድን ነው የሌለው? ዝሆን ጆሮ የለው ማለት ጥርስ የለው? ዝሆን ምንድን ነው የሌለው? ዝሆን ጥርስ አለው አይደል? የሆነ ያኝካል እኮ አይደል?
እሺ ልጫወት አይደል ምን እንግዲህ ትገምቻለሽ ፍራሽ አለ ጥርስ ጥበት አለ ምንም አለ ምስጋና አለ ምን ቢደርስሽ ደስ ይልሻል እሺ ነው እሺ ምን ቢደርስሽ ቅር ይልሻል እሺ ምን ቢደርስሽ ቅር ይልሻል ባይደርሰኝ ካልደረሰኝ የሚለውን ይዘናል እሺ مرحبا እንጀምራለን بسم الله ما شاء الله የጥርስ ጥበት ላይ አንዱ የመጀመሪያ ወረወርኩት አርፋል ሁለተኛው ደግሞ ተስፋ እናረጋለን بسم الله ይሄ ነገር ሁሉ ግዜ ይሄደ መሃል ላይ የሚቆመው ነገር አለ ስለዚህ በሶስተኛው እንመታዋለና በጣም አሰርሰን ምስጋና ውስጥ ገብቷል ሶስተኛው ኳስ ምን ምስጋና ውስጥ ነው ያረፈው አንዱ መሃል ላይ ቀርቷል አንድ ኳስ ነው የቀረን የመጨረሻ የመጨረሻው ድላችን ቢስሚላህ ዱአ ያርክሽ ነው አንዱ ላይ እንዲያርፍ ጥሩ ነገሩ ላይ ቢስሚላህ ያው ይወራል ነው በጣም ጥሩ ነገር 300 ብር ካርድ ላይ አርፏል በጣም ነው ማዝ ነው ምንም ባይደርስ አንድ የጥርስ ጥበት ላይ አንድ ምስጋና ላይ ነው ያረፈው ሁለቱ ከጨዋታ ውጭ ሆነዋል ስለዚህ ቅርታን እየጠየቅ 300 ብር አላት ይሄ ቅርታ እየጠየቅኩኝ ያው የ300 ብር የሞባይል ካርድ ግን ተሸላሚ ነች ሽክራ مرحبا ሞዳ መዝናኛን ተከታታያለሽ መልካም የትምህርት ዘመን እሺ እናመሰግናለን እሺ ስለምትሳተፊ እሺ ሰላም አለይኩም ሳዝናል እንደዚህ በቃ ቀጥታ ነው እኮ ራሱ ይመረጥች አይ ጥሩ ነው እንኳን ተመረጥክ እናቷን በዚያ አጋጣሚ ማመስገን እንወዳለን እንድትሳተፍም አይ ቲንክ ድሉ ነው ማሳተፉም ብቻ ነው ያሰበው ያ ቤተሰቦች ባይዘው ትልቅ ሚና ነው ያላቸው እና እዚህ ተሳትፎ ላይ በጣም ጥሩ ሚና ነው ያላቸው እንግዲህ ወደ ሶስተኛ ምላሻችን እንደውላለን አይደል مرحبا በጣም በሚገርም ሁኔታ ግን መልሶ የመጀመሪያው ደዋያችን መልሶ እየደወለ ነው አራ ተመልሷል ወደ ሶስተኛው ልንደውል ነበር ስለዚህ እንመለስለት አይደል የመጀመሪያ መልስ ስለሆነ አይደል እንስት ለመጀመሪያ ሰው ሁሉ ይመደላል እስኪ ማን እንደሆነ ስላልታወቀ አው ደጋ ሄሎ ሰላም አለይኩም ወአለይኩም ሰላም እንደምን አረፈዳችሁ አልহামዱሊላህ አዩብ አደም ባላለው ከሚንበር ቲቪ መወዳ መዝናኛ ነው ምደውለው ታሻዬ ሰላም ናችሁ ወአለይኩም ሰላም ወራህመቱላህ አያ አባባለህ በጣም ደስ የሚል እንትና ነው ቤተሰብ ስም አለው አሎ አርፍ አዎ በጣም ቁልምጫውና በጣም ደስ ይላል ሙስና ግን አልሰራም እንዴ ስላቆላም መጥከኝ አይ ማካላ ሰራ በቃ ሌላ ወልቶ ሰላም ናችሁ አሎ አልহামዱሊላህ እንታወቅ ማንን በልከየት ነው እኔ ነስሩ ባላለው ኦ ነስሩ ከአዲስ አበባ አንተ እህት ሳተፍከው ወይስ ከቤተሰብ አንድ ሰው ነው የተሳተፈው ጥያቄውን ለመመለስ አየህ ጥርጥር ያለው ወንዶችማ በፍጹም አትሳተፉም ወንዶች በፍጹም አትሳተፉም ያሳተፋሉ ወንዶች ያሳተፋሉ ባለፈው አንድ ወዳጃችን ለምንድን ነው ሁልጊዜ ሴቶች ናቸው የሚደርሳቸው የሚደወላቸው ለሴቶች ነው ሆን ብላችሁ ነው ወይስ ብሎ ጠይቆ ነበር አጋጣሚ ነው በእርግጥ አብረን የነበር ነው እኔ ሌላ ስልክ ይዤ ነበር አንተ በሱም አትሞክርም እንዴ በዛ ስልክ ኦኬ መልካም ኢንሻአላህ በጣም በሚገርም ሁኔታ ቀደም ደውላልንልህ ነበር ከዛ አልተነሳም ነበር በቃ ድላ መለጠህ ብለን ሁለተኛ ወደ መለሰው መላሻችን ደውለን ያ መላሻችን ያንተን ሪዝቅ ለመውሰድ ጫፍ ላይ ደርሶ ነበር የስልክ ከሞባይል ስልክ ካርዱ ተሸልሟል
የቀረ ግን አንድ ድል አለ። እንዴት እንደውትሮ ሁሉ አንድ ተጫዋች መርጠ እዚህ ፍለፍታችን የሚገኘውን ጌም ተጫውተ ድለኛ ከሆንክ ምስጋና የጥርስክምና እና የፍራሽ ተሸላሚ ልትሆን ትችላለህ። እሺ ስለዚህ እንደመረጫለሁ አይ አሁን እኔ ብሸነፍስ እሺ በቃ ያው እኔ አንተን ከወከልኩ ያው እንደኔ ሆናር እንዴም ተጫወተ። መርሃባ እንግዲህ ባለቤት አንተን ወክላለች አንተ እኔን ወክላሃል እኔ ደግሞ ራሴን ወክዬ እድሉን ልሞክርልህ ማለት ነው። መርሃባ መርካም እንግዲህ ያው ቢደርስህ ደስ የሚልህ በርግጠኝነት የሚታወቀው ነው የትኛው እንደሚደርስህ እንጠብቃለን ሰስፔንስ እናደርጋለን ማለት ነው ጉዳዩን። ቢስሚላህ ፍራሽ ይدرسህ በቃ እኔ ተመኝቼላለሁ ፍራሽ እንዲدرسህ ምርጥ ጭራ እንተኛበታለን። አረ የንቅልፍ ሳ የንቅልፍ ጊዜ አልፏል ተው ቢስሚላህ እንቅልፍ ነው ያጣ ወይ ለትንሽ ፍራሽን ነው ልጫፉን ነክቶ ሾለከ እንቅልፍ አልወደደልህም በቃ አንተ ፈገግታ ነው ይወደል መሰለኝ እንሞክር እስኪ ፈገግታ ቢስሚላህ ሩሎ ፈገግታ ጋር ገብቷል ሁለተኛው ፈገግታ ላይ ገብቷል የጥርስ ህክምና ሹልክ ብላ ገብቷል ሶስተኛውን እንሞክር ቢስሚላህ ሶስተኛው ወደ ምንም ሄዷል አንድ ይቀራው አንድ ይቀራል ቢስሚላህ اللهم صل على سيدنا ለትንሽ ሊገባ ብሎ ይወጣው ስታየው እንግዲህ እንዳታዝንብኝ ከተለው አንተ ራስህ ካልተሳተፍኩ በስተቀር በቃ አትሸለምም። ኢንሻአላህ ባለቤትህን አመስግንልን ስለምትሳተፍ። ቀለል ያለ ጥያቄ ነው ዛሬ ምን ጠይቀው እሷን ደሞ ተመለስና ዳጎስ ያለውን ሽልማት ለየት ያለውን ሽልማት ታገኛለህ ኢንሻአላህ። ኢንሻአላህ አላህ አክብርልን ወንድማችን ባለቤትህንም ሰላም በልልን። መርሃባ ሸይኽ አይ ሰላም አለይኩም ሰላም ወራህመቱላህ ኢንሻአላህ። አዲስ አበባ ነው ሁለቱም ያረፈው ግን ያው ሳይሰጥ ወጣ። አይ ለመጀመሪያ ጊዜ መስለኛል እንድላመከረ። አይ ለመጨረሻ ጊዜ ነው። መርሃባ የዛሬውን ጥያቄ እናቀርባለን። ክብራትና ክብራን ተመልካቾቻችን 9282 ስልካችሁን ታነሳላችሁ 9282 አጭር የቴክስት መላኪያ መስመር ላይ ኤምኤም አንድን በማስቀደም ለመጀመሪያው ጥያቄ ትመልሳላችሁ። ከዛ እንደገና ደግሞ ጽፉና ለሁለተኛው ምላሽ ማለት ነው ኤምኤም 2ን አስቀድማችሁ መልስ ትልካላችሁ። ፍራሽ አለን የማለዳ ፍራሽ የጥርስ ህክምና ደግሞ የባቢ ስፔሻሊቲ የጥርስ ህክምና ስጦታ ደግሞ አለ። እንግዲህ ምስጋናም አለን ያው እንደ እድል እንደ ተጫዋቹ እድል ይወሰናል። ይሄ ነገር አይደለም እንደዚህ እንቅፋቶች እንትን ነው ስለው በሚከተለው ወይ ሌላ ተጫዋች ይዘን ካልመጣ ቀደረላ ነው ምንለው። ለማንኛውም የደረሰንን የተወሰነልን እንወስዳለን። ጥያቄውን እናስቀድም። እንግዲህ ያው ተመልካቾቻችን መሳተፋችሁን ቀጥሉ። የዛሬው ጥያቄ ቀለል ያለ ነው በእርግጠኝነት ተመልካቾቻችን በደም ይሳተፋሉ። ኢንሻአላህ ኢንሻአላህ። የመጀመሪያው ጥያቄ የሚሆነው ቁርአን በመቅራት ላይ ሳለ የተገደለው ኸሊፋ ማን ነው ይላል። ايه عمر بن الخطاب رضي الله عنه بي عثمان بن عفان رضي الله عنه سي علي بن ابو طالب رضي الله عنه دي ابو بكر الصديق رضي الله عنه. ሁለተኛው ጥያቄ ደግሞ ያዝናናል ፋሪፍ ነው ከሚከተሉት ውስጥ ያዛውንቶች ሀገር በመባል የምትታወቀው ማን ናት ይላል። ያዛውንቶች ሀገር ايه جابان قاره العجوز ايه جابان بي هند سي ايطاليان دي كوريا اوكي يونه نغير جمتال اي ما اوقعلوت ملسون اوقعل انديزا نبرو ተዛ ተዋል ብለን እናስባለን። 9282 ላይ ኤምኤ ምን አስቀድመው ያዩብን ሀገር ይገመት ይችላል። አይ ጥሩ ነው ጥሩ ነው። ያው ክብራትና ክብራን ተወካዮቻችን ሞዳ መዝናኛችን ነው እየተከታተላችሁ ያላችሁት። በደማቁ ይቀጥላል። ተከታተለን ቀጣይ ፕሮግራሞቻችንን ተመልሰን እንገናኛለን ከሞዳ መዝናኛችን ጋር መልካም ነው።